አሰ በህጋዊ መንገድ በድርድር ካልተቻለ ደግሞ በጉልበትም ቢሆን ሰውየው ያመጣል ብዬ አስባለሁ። ጠቅላይ ሚኒስትሩ ታላመጣ እንግዲህ ከሱ በኋላ ምናልባት አንድ ተርማላቸው መሰለኝ የሚመጣው በዲፕሎማሲም ቢያለው በጊቨን ለቴክም በጉልበትም ቢሆን 120 ሚሊዮን ኢትዮጵያ ህዝብ የባህር በር ማግኘት ህጋዊ ምክንያቱም 60 ኪሎ ሜትር ነው ግፍ ነው የተሰራ ቅንጅት በመናቋቋምበት ጊዜ ኢንጂነር ኃይሉ ሻውን ናቸው ሊቀመንበራችን ኦሮሞ ለምን አልሆነም ብዬ አልታገልኩም እኔ ኢትዮጵያ ስል አፌም ልቤም ኢትዮጵያ ነው ማለት ሶስዬ አብርሃ በሆነ ኦኬሽን ሊቀመንበር ይሆኑ ስል አይሆንም ተባልኩ ለምንም አይሆኑት አንደኛ ወያኔ ስለሆነ ሁለተኛ ትግሬ ስለሆነ አሉ ከዛ ጥይ ሁለተኛ ጥያቄ መልክ ትግሬና ወያኔ አመለካከቱን ቀይሮ የማይመራበት አንድነት ፓርቲ ውስጥ ነው ወይኔ አንድነት ወኘ ቁጭ ያለው ያልኖረ የለም ያልነገደ የለም አሁንም እየኖረ ያለ የለም ወቃላችሁ ትግሬዎች ፎቃላቸው ወጀመሽ ፎቃላቸው ኢትዮጵያውያን ናቸው ግን አንድ ማህበረሰብ ሄዶ መቀሌላ ፎቃለ ወይ ባህር ዳር ለብሔር ብሔረሰቦች ፎቃላቸው እዚህ ፍንፍኔ ላይ ያላቸውና እዚህቹ ደብረ ብርሃን አላቸው ኦሮሞ ለምን አንድ ፎቅ መቀሌላ የለው ለምን ባህር ዳር ላይ የለው ስትለው ሰነፎች ስለሆናችሁ መጣችሁ ስለማሰሩ ነው የሚል እንድምታለው ነገር ይለዋል አሁን እኮ ጥላኝ ሄደችው ጎንደሬ ነበርች እኮ ምስቴ እሺ ልጆቼ እናት እኮ ጎንደሬ ነች ጥላቻ ቢኖረኝ ኖሮ ነው ጎንደሬ ጎንደሬ ያገባለሁ ነው ከማራ ጥላቻ ቢኖረኝ እናቴ እኮ የሰሜን ሸዋ አማራ ነች እኮ ይሄ ተኩለት ቡልጋ የምትለው አከባለ እኛ ምጽዋና አሰብ ስንጠብቅ ነው በጦርነትም ቢሆን አሰብን በጉልበት መያዝ መቻል አለብን እያልኩ ስፎክር እሱ አጀንዳ እዛ ፈጠረና ለሽ ብሎ ሶማሌላንድ ላይ ነው ተፈራረመ ከ50 አመት በኋላ ማን ያስረክካል አንተ አቅሙን ያበጀ ነው ኩበት ብልጽግና መልአክ ፓርቲ ነው አይደለም ማት ኮተታሞች የወያኔን ጃኬት ተገለበጡ እስከ ጉራስ ሩ ሌቭል ድረስ ማት ስልጣን መልቀቅ ያለባቸው በጥቃቅንና አነስተኛ ተራይቶ ወይ ጋምቤላ ወይ ኦሮሚያ ገጠር ሄደው ማረስ ያለባቸው ከሆዳቸውና ከፋሚሊያቸው ከተቀመጡበት ወንበር መመለስ የማያስቡ ግራ ገብቷቸው ብቻ አብይን የሚከተሉ ምክንያቱም ትላንት ዘራፊ ሲያቆላሽ የነበረ ነው ጃኬቱን ገልብጦ የስንቶቻችንን ፋሚሊ የበተነ የስንቶቻችንን ሀብት የበተነ ነው ብልጽግና ውስጥ ተሰግስጎ ያለው እኔ ካየሁ በኋላ ፍራቻ አልነበረብኝም ብቻ የሰውየው ጀግንነት እና የአዳነች ጀግንነት ያስደነቀኝ የመናገር ነፃነት ከአሜሪካው ፕሬዚዳንት ከኦባማ 4 ኪሎ ካለው ከወያኔው መሪ ከመለስ ዜናዊ በችሮታ የሚሰጠን ሳይሆን ፈጣሪ ራሱ ከላይ ከሰማይ ክርስቶስ ወስኖ የሰጠ ስለሆነ እኔ ለምናገረው ፖለቲካ የመለስ ዜናዊ በጎ ፍቃድ ወይ አፕሩቫል አስፈልገኝ ብዬ ተናገርኩ። አሁን ያንተ ችግር ጭምብል ከለበሱ ኢትዮጵያውያን ነን ከሚሉት ጋር ነው እንጂ አዎ ይሄን ባቢዮታው ይርምጃለምን ቷ ቷ ቷ ቷ አርጎ ቶሎ ቶሎ አስፈጽመው እሱ ለምሳ ሲያስብ እነሱ እኮ ቁርስ ሊያረጉት ይችላሉ ይሄን ያገኘው እንድል ቶሎ ቶሎ ሰው ተሰባሪ ነው ለምን አይፈጸምም ብዬ ኮምፕሌን ማረጋ እኔ እንደው ስልጣን ቢኖረኝ አልኳት እና ታይ ነው ኮምፕሌን አፈራርሰውና ይሄ ፒያሳን አለማው ነበር ታሪካዊ የተባለ ቆጥት ምንድነው የሚሰራው ብዬ በነገርኳት በወሩ ሲያፈራርዙት ያው አንጀቴ አቤት ቅቤ ጠጣና ወደ ቲክቶክ ወደ ዩቲዩብ ሱወጣ መንግስት ደካማ ነው አቅም የለውም ይላሉ መንግስት ጉልበታም መሆኑ በዚህ በኮሪደር ልማት ብቻ ማውጫ ታም ይገርማል እና ያሁን ወጣ በየ ከአዲስ አበባ ወደ ሰበታ ሲሄድ በልመና ነው አፋን ኦሮሞ እናስከፍተው ሆቴል ውስጥ አይከፍቱልን የአያቶቼና የቅድመ አያቶቼን አባቴ ታሪክ እየነገረኝ ተባሮ ያስረከበው ያባቴ ቤተ መንግስት ብሎ ሲል ይሄ የውል ህፃን ልጅ ኮሙኒዝም እየሰማይ ነው የአማራ ጽንፈኞች ነው ያልኩት በሰው ነገር ነው የሚያለክሱት በሰው ነገር ነው የሚያለክሱት የተነካውን 1% ያወሩ 99 ተመቻችቶ ወልዶ ተጋብቶ የሚኖረውን አወሩልን ባሌ ጎባ በሰላም የሚኖረውን አወራለን ጅማ በሰላም የሚኖረውን አወራለን አሰላ በቆጂ አወራለን በሰላም የሚኖረው በግንዛቤ ጉልለት ጽንፈኛ ስታወግዝ ይሄን ጠላ አይልዋል ይሄ ፕሮጀክት ሲጀመር አንተ አልፈራህም ህዝባዊ አመጽ ይቀሰቀስ የአዲስ አበባ ልማት እኮ እንደ ዮናስ ቀን በአንድ ቀን በቅሎ በአንድ ቀን ያደገ ነው እኮ በተለይ ከወደ ኤርትራ ማይተው ቻላለብን አቅም ታበጀን ደግሞ ምናልባት 50 አመት ነው 30 አመት የብልጽግናና የጠቅላይ ሚኒስትሩ ራይ ያርግላቸውና ኢትዮጵያን ከሁለት የዓለም ሀያል ሀገር አንዱ ነው አይደል የተባለው በዚያ ጊዜ እንግዲህ እዛ የተደረደሩ ሀያላንን ጥጋ ሲዘን ምናልባት ጅቡቲ ወደባችንን ሊመለስ ይችላል
ጦረኛ እንዳልባል ውሸታቸው ጥያቄ የመጣው ከዛ በኋላ ነው። እኔ አንድ ኢትዮጵያ የተክለኛ ኢትዮጵያ የጥራ በትለኝ በወቅቱ በነበረበት ሁኔታ በነበርን በስብስብ አንድ ፕሮፌሰር መስፍን ወልደማርያም ልጠራል ይችላል ነው አፋቸውም ልብጋቸውም ኢትዮጵያ ሌላው ስፍቀው ቢሄሩን ነው መታገኝ ህዝባዊ አመጽሊያ ስነሳም ይችል ነው። ነገር ግን አብይ ብልጥ ነው ጠቅላይ ሚኒስትሩ ካልኩሌት አድርጎ አቅሎ ይመስላል ጠቅላይ ሚኒስትሩ አልኩ ሚዲያ ያፈኑ የድርዳኛ መሆን ይቻል እንደሆነ ነው እንጂ የኢትዮጵያ ጠቅላይ ሚኒስትር መሆን አይቻልም ብለው ፌስቡክ አንድ ጊዜ ታፍኖ ነበር። ፌስቡክን የሚያፍኑብን ወደ ድርዳኝነት ወርደው ነው ወይ ብዬ ተናገረ ገብቷል። ይሄ አኮሞዴቲቭስ አጥፍተን ደምስሰን ያባታችንን ቤተ መንግስት ሲሉ የቱ አባታቸው። ስለዚህ ቁጭ ብዬ ጓደኞቼን አብሬ ስፈላ ስለጣ ኦሮሞ ከብት ማገድ ከብት መከተል እንጂ ለሀገር መሪነት የሚሆን አከለ ብሄር ነው መሪው ማለት ተሰማ። ጥያቄ መልከት ችግር እኮ የለውም እሱ ጓዳ አንተ ሄደ መተኛት ብቻ ንብረት ማፍራት ብቻ ኢኳሊ ከነሱ ጋር በመድራቸው ንብረት ማፍራት ብቻ ችግር የለውም አስጠጉ አንተ ፍንጫ ፍንጫ ነው የሚለው ውጣ ነው የሚለው። ፍራቻው አልነበረኝም ግን እኔ ያየሁት እንዴት አልነበረኝ ፍራቻው ፍራቻው እሱ አልፈራም ብልጽግና ስላልፈራ ብልጽግና አለመፍራቱን በምን ምን ብልጽግና አለመፍራቱ ነው ብልጽግና አለመፍራቱ መናዱ እኮ አለመፍራቱ ነው እኮ ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የሃሌታ አንድ ቤተሰቦች እንደምን አላችሁ? ክብራትና ክብራን የዛሬው እንግዳዬ አበባየው ደሜ ነው። ከአቶ አበባየው ደሜ ጋር የምናደርገውን ቆይታ እነሆ አሁን እንጀምራለን። አብራችሁ ነው ነው አበባየው ደሜ አቤት እንኳን ደህና መጣ እንኳን ደህና ቆየኝ። እንግዲህ አቶ አለልህም ወይም አንቱ አለልህም እጅግ የተከበሩ ባል እሺ እጅግ የተከበሩ ወደፊት ፕራይም ሚኒስተር ስለምትሆን አሁን ልጀምረው ጀምረው እንግዲህ አባየው ደሜ ነኝ ጅጅክሳ ደሜ ብዬ ለመቀየር እቅዳለኝ። ለምንድነው ጅጅክሳ ደሜ የምትለው? ጅጅክሳ አሃ ጅጅክሳ ጅጅክሳ እሺ የኦሮምኛ ቃል ነው። ምን ማለት ነው እስኪ ለአድማጮቻችን? ገልብጠው ገለባብጠው ማለት ነው። ለምን መረጥከው ይሄንን ሰው? እዚህ ሀገር ላይ ማአት የቆሙ ታቦች አሉ ሀውልቶች ሾጣጣ ሀውልቶች የማይጠቅሙ የማይረቡ ነገር ግን ሰው አምኖባቸው ይዟቸው መሄደው እነሱን ከስር መሰረቱ መገልበጥ የመናድ እቅዱ አላማው ስላለኝ ህብረተሰቡን የማይጠቅም ማለት ነው። የተገኘውበትን ማህበረሰብን ኦሮሞን የማይጠቅም አዲስ አበባን የማይጠቅም ብሔር ብሔረሰብን የማይጠቅም መላ ኢትዮጵያን የማይጠቅም የትኛው ታቡ አይነከኝ አይደፈረ ቦታዎች እና ከሳጥኑ ውጪ ማሰብ ይላሉ ቲንኪንግ አውት ኦፍ ዘ ቦክስ ይላሉ ፈረንጆችና ከሳጥኑ ውጪ ማሰብ ነገር ስላለ ነው ጅጅክ ሳይልኩት። እንግዲህ አዲስ አበባ የኮሪደር ልማት ስትመለከት በነስም ነው እንደወጣው ትላል የናዱት ነው የገለበጡት ነው ያፈረሱት ነው ማፍረስ ብቻ አይደለም ደግሞ ምን እንደሚተክሉ ምን እንደሚያለቡ እንዴት እንደሚሰሩት ያውቁታልና እንደዛ ወዳጅ መልካም ከስያሜ ወይግዲ ካዲሱ ስም ጀመር ነው አንድ ጥያቄ ልጠይቅ ተያጃ ነገር ስምን ስለቀየርክ ነገሮች መቀየር ይችላል ወለት አምናለህ? አባዩ ደሜ እንግዲህ የት መሰለም ይጀምረው ስያሜ ብዙ ጊዜ መጠሪያ የየእለቱ መጠሪያ ይወስናል ይያስባለሁ። አበባየው ያው አበባ ማየት ነው ጥሩ አመለካከት ፊዚካልም እንግዲህ ቆንጆ ከተባለ መቼም የነገስታት ዘር አምስም ቆንጆና እንዴት ነው እሱ እንደ ተመልካች ነው። እኔ ኢትዮጵያዊ ስለሆንኩ ሁሉም ኢትዮጵያዊ ለኔ ወግ ነው። ስለዚህ አበባየውም መጥፎ ስም አይደለም። ሆኖም ግን ቆም ብዬ ሳስበው ሰከን ብዬ ሳስበው እቺ ሀገር ምን ያስፈልጋታል ብዬ ሳስብ ሁለተኛ ደግሞ ከኦሮሞ ማህበረሰብ እንደመገኘቴ የኦሮምኛ ስያሜ ስም ያስፈልገኛል ብዬ ስላሰብኩ ያ ስያሜ ደግሞ ምን ይሁን ሲል ሲባል ጅጅክሳ የሚለውን መርጫዋለሁ። እኔ እንግዲህ በኦሮሚያ በተለያዩ ቦታዎች ተዟዙሬ ሰላም ሰርቻለሁ ኖር ያለው ይሄ ጅጅክሳ የሚባለው ስያሜ ብዙም ያልተለመደ ነው። እውነት ውሸት? ጅጅክሳ አልተለመደም። የተለመደው ጅክሳ ነው። ጅክሳ ነው። ጅክሳ ማለት ሚጥል ጣለው ማለት ነው። አዎ ጅክሳ
ጅጅክሳ ደግሞ ማለት አንዱን ብቻ ጥሎ ማብቃት አስፈልግም። ማአት ነገር የሚጣል ነገር አለ። ሰዎች የማይነኩት የማይደፉት በፖለቲካው መስክ ፎር ፖለቲካል ኮሬክትነስ ለፖለቲካው ትክክለኛነት እየተባለ ሰው ሆዱ ጩቤ አፉቅሌ እኔ ያን ታቡ መስበር መፈልገው አይ ዶንት ኒድ ኤኒ ፖለቲካል ለምሳሌ አንዱን ብታነሳለህ ለምሳሌ አማራ ጣል ነው ብለው ይሉኛል እኔ እሺ ኢትዮጵያዊነት እንደኔ ያለ ኢትዮጵያዊ አልነበረም ከዚህ በፊት አንድ ሚዲያ ላይ ተናገረ ያለው በፕሮፌሰር ብርሃኑ ነጋ የተከበሩ አሁን የትምህርት ሚኒስቴር ናቸው ለቀስተ ደመና ፓርቲነት የመለመሉ ጣይቱ ሆቴል ተገናኝተን ትዝ ይለኛል ፕሮፌሰር ብርሃኑ ነጋ ቶም ቪዲዮግራፊ እና ፎቶግራፊ ማሰልጠኛ ተቋም አስተዳደሩኝ የሰሰራ እሳቸው ሻሪ ጠጡ መንቶ ሊሆን ይችላል የመለመሉኝ ከቀስተ ደመና ቅንጅትን አቋቋም ቀስተ ደመና ውስጥ ከነ ፕሮፌሰር መስፍን ጋር ነው ፕሮፌሰር ብርሃኑ አይ ቲንክ ከጉራጌ ማህበረሰብ የመጡ ይመስለኛል ደቡብ ናቸው ፕሮፌሰር መስፍን ወልደማርያም ደግሞ ምናልባት በብሔር አማራ ይመስሉኛል ከነሱ ጋር ለመስላት ሳልታገድ ብሔራቸውን ቋንቋቸው ሳላይ ነው የቀስተ ደመና ፓርቲ አባል የሆንኩት ከታዋቂ ፖለቲከኛ ከአንዱ ዓለም አራጌ ጋር ጎንደሬ ነው ሰርተናል ጓደኛሞች ነን ከዛ ቅንጅት አቋቋም ቅንጅት በመናቋቋምበት ጊዜ ኢንጂነር ኃይሉ ሻውል ናቸው ሊቀመንበራችን ኦሮሞው ለምን አልሆነም ብዬን አልታገልኩ በዛ ሂደት ውስጥ አልፌ ቅንጅት እንደውም አዲስ አበባ ምክር ቤት ተወዳዳሪ ነበርኩ አሸንፍ ያለው የሥርዓቱ ሰዎችም አባብለውኛል ለአዲስ አበባ ትምህርት ቢሮ ኃላፊ እናርግ ብለው እኔ በትምህርት አስተዳደር በወቅቱ ዲግሪ ስለነበረኝ ያ ሳይከልከል አንድነት ፓርቲን አቋቁመናል አንድነት ፓርቲ ስናቋቁም ብሔር ዘር ተቋጥረን አፋን ኦሮሞም ብዙ በፓርቲ ውስጥ እንደተናገረ ያላገም ስለማይነገረው በዚህ ሂደት ውስጥ ያለፈ ሰው በብሔርተኝነት የሚታማ ሰው አልነበረም አባዮ ደበይ ማለት ነው ሰው ውስጥ ሆኜ ሳየው ለካ አንዳንዱ ስፍቀው ኢትዮጵያ ይላል አማራ ውስጥ ያለው መልካከት ወይ ኢትዮጵያ ይላል ስፍቀው ወይ ትግሬ ነው ኢትዮጵያ ይላል ስትፈቀው ጉራጌ ነው እኔ ኢትዮጵያ ስል አፈየም ልቤም ኢትዮጵያ ነው ማለት ስለዚህ ቁጭ ብዬ ጓደኞቼን አብሬ ስፈላ ስጠጣ ኦሮሞ ከብት ማገድ ከብት መከተል እንጂ ለሀገር መሪነት የሚሆን አከሌ ብሔር ነው መሪው ማለት ተሰማው ጥያቄ መልከት እሺ ከዛ በኋላ አንድ ወቅት ሌላ ሚዲያ ላይ ተናገረ ያለው ሲያ አብርሃ የፓርቲው ሊቀመንበር መሆን መቻል አለበት ብዬ እኔ ፕሮሞት አድርጎ አለ ወይ አቶ ሲየንም ዶክተር ነጋሶንም ወደ አንድነት ፓርቲ እንዲመጡ የወጣቶች ጉዳይ ኃላፊ ነበርኩ እኔ ፕሮግራም አዘጋጅቼ ጠርቻቸው በጣም ትልቅ ሎቢ ነው የሰራው እንዲመጡ ትልቅ አስተዋጽኦ ነበር ምናልባት ያንበሳውን ድርሻ ሶሲ አብርሃ በሆነ ኦኬሽን ሊቀመንበር ይሆኑ ስል አይሆንም ተባልኩ ለምንም አይሆኑት አንደኛ ወያኔ ስለሆነ ሁለተኛ ትግሬ ስለሆነ አሉ ከዛ ጥይ ሁለተኛ ጥያቄ መልከት ትግሬና ወያኔ አመለካከቱን ቀይሮ የማይመራበት አንድነት ፓርቲ ውስጥ ነው ወይኔ አንድነት ወኘ ቁጭ ያልኩት ስለዚህ ጥያቄው የተፈጠረው የኢትዮጵያዊነትክ ኢትዮጵያ ከሚሉ ሰዎች ጋር የመስራት ውሸታቸው ጥያቄ የመጣው ከዛ በኋላ ነው ውሸታቸው ነው እኔ አንድ ኢትዮጵያ የተክለኛ ኢትዮጵያ የጥራ በትለኝ በወቅቱ በነበረበት ሁኔታ በነበረን በስብስብ አንድ ፕሮፌሰር መስፍን ወልደማርያምን ልጠራል ይችላል አፋቸውም ልብጋቸውም ኢትዮጵያ ሌላው ስፍቀው ብሔሩ ነው መታገኘው ግን ኢትዮጵያዊነት በራሱ ችግር አለው ኢትዮጵያዊነት ችግር የለውም ግን ኢትዮጵያዊነት የራሴን ለብቻ ይዤ አንተ የራሴን ሼር ለማድረግ ስመጣ አፍንጫን እየመጣው ኢትዮጵያ ይያልኩ እጄ አንተ መቀማት የለብኝም የነሱ ኢትዮጵያ እኮ የራሳቸው ለብቻ ይዛሉ መቁጠር እኮ ይቻላል የያንዳንዱ ክልል ከተማ ላይ ለመቁጠር ትችላለህ አሁን በፍንፍኔ በኦሮሚያ መሬት the capital city of ኦሮሞ ፍንፍኔ አዲስ አበባ ማለት ነው ብሔር ብሔረሰቦች ሀብታ ፈርተውበታል ፎቅ ያልሰራ የለም ያልኖረ የለም ያልነገረ የለም አሁንም እየኖረ ያለ የለም ፎቅ አላቸው ትግሬዎች ፎቅ አላቸው ወጀመሽ ፎቅ አላቸው ኢትዮጵያውያን ናቸው ግን አንድ ማህበረሰብ ሄዶ መቀሌ ላይ ፎቅ አለ ወይ ባህር ዳር ላይ ብሔር ብሔረሰቦች ፎቅ አላቸው እዚህ ፍንፍኔ ላይ አላቸውና እዚህቹ ደብረ ብርሃን አላቸው ገብቷል ምንድነው በመትልበት ጊዜ ሰነፎች ስለሆናችሁ ስላልመጣችሁ ፎቅ ልትሰሩ አልቻላችሁም ይሉናል ስጠይቃቸው ኦሮሞ ለምን አንድ ፎቅ መቀሌ ላይ የለው ለምን ባህር ዳር ላይ የለው ስትለው ሰነፎች ስለሆናችሁ መጣችሁ ስለማሰሩ ነው የሚል እንድምታለው ነገር ይሏል አይሆን ኢትዮጵያዊነት ሲባል ሁሉም ብሔር ብሔረሰብ የም ጀትን ሸበር የምትባለው በቁጥር ብዛት የም ፍንፍኔ ላይ ብቻ አይደለም ባህር ዳር ላይ መቀሌ ላይ አዋሳ ላይ ጋምቤላ ላይ ምናልባት ሰመራ ላይ ሄዶ ፎቅ መስራት ስራ ንብረት የማፍራት
የመወዳደር የመምረጥ የመመረጥ መፍቱ መከበር ይችላል አለበት ብዬ ነው ማሰው። የነሱ ኢትዮጵያ ግን አሁን እኮ በቃ ተገለጠችም ብሎ አሁን ኢትዮጵያ ምን ታገኛለን? ብዙ ማታገኝ ምን አልባ ጠቅላይ ሚኒስትሩ አሁን ኢትዮጵያን መታገኛት አብቷል ፕሮሞት ሲያደርጉ ነበር። በቀላሉ ይያልከኛለሁ ይያልኩት ያለሁት እኔ የአማራ ጽንፈኞች ስቃውም ምክንያቱም አብሪያቸው ምሁራን ሊቱ ማለት ነው የአማራ ሊት ምናልባት ባላፍቶቻቸው ሊሆን ይችላል። በመክንያቱ ማንም ወጣ አይቀመም እንደኔ ማንም ወጣ እንደኔ ሀገር ውስጥ አሁን አውራዩ ደሜ ምቃውም ያለ በኢትዮጵያዊነትክ ትደራደራለ? ኢትዮጵያዊነት ልደራደርም ብል መደራደር አልችልም ምክንያቱም ያለኝ የኢትዮጵያ ፓስፖርት ነው። በኢትዮጵያ ዜጋ ነኝ እንደ ኢትዮጵያ ነው የኖርክ ያለው የሚያደራድር ነገር አይደለም። ኢትዮጵያዊነት ምን የሚያደራድር ነገር አለ? ሌላ ዜግነት የለኝም ማለት እሺ የሚያደራድርም የሚያቀርም የለም። አንድ አይኔ ያለው ባፍራጫውተም ነው በኢትዮጵያዊነት አይኔ አልጫውተም ፍለፊት ወጥቶ የተቃወምኩ ጥናለ አገር ቤት ሆኖ ጠቅላይ ሚኒስቴሩን እኮ ነቅፍ ያለው ነው ባለፈው አልባት ቲቪ ዜና ላይ ሰለሞን ሹምዬ ላይ ጠቅላይ ሚኒስቴሩ አልኩ ሚዲያ ያፈኑ የድር ዳኛ መሆን ይቻል እንደሆነ ነው እንጂ የኢትዮጵያ ጠቅላይ ሚኒስትር መሆን አይቻልም ብለው ፌስቡክ አንድ ጊዜ ታፍኖ ነበር። ፌስቡክን የሚያፍኑብን ወደ ድርዳኝነት ወርደው ነው ወይ ብዬ ተናገርኩ። በመለስ ዜናው ይዘማል ጠቅላይ ሚኒስትሩ እንኳን ሪላቲቭሊ የተሻሉ ናቸው። ጠቅላይ ሚኒስትር አብይ አኮሞዴቲቭ ናቸው ሪላቲቭሊ ከመለስ ጋር ሲወዳደሩ። መለስ ፓርላማው እሱ ነው ጠቅላይ ሚኒስትሩም እሱ ነው አስፈጻሚም ህግ አውጪውም ህግ ተርጓሚም ራሱ በሆነበት ዘመን መድረክ ሆነ እንደ አንድነት መድረክ ላይ ተቀናይተን ስንወዳደር አንድ ነገር ተናገርኩ። በወቅቱ የአሜሪካ ፕሬዝዳንት ኦባማ ነበር የመናገር ነጻነት ከአሜሪካው ፕሬዝዳንት ከኦባማ 4 ኪሎ ካለው ከወያኔው መሪ ከመለስ ዜናዊ በችሮታ የሚሰጠን ሳይሆን ፈጣሪ ራሱ ከላይ ከሰማይ ክርስቶስ ወስኖ የሰጠን ስለሆነ እኔ ለምናገረው ፖለቲካ የመለስ ዜናዊ በጎ ፍቃድ ወይ አፕሩቫል አስፈልገኝ ብዬ ተናገርኩ። ይሄ ማለት ማለት ነው ሰለ ፍለፊት እናገራለሁ ይመስለኝ ጀርባይን በትታጠና በዚህ ፍለፊት በመናገር ተታወቀላ አባዬ ደም በዚህ እናቃለን። ግን አሁን ያንተ ችግር ጭምብል ከለበሱ ኢትዮጵያን ነን ከሚሉት ጋር ነው እንጂ እንደ ኢትዮጵያዊ ከኢትዮጵያ ህዝቦች በሄር በረሰቦች ጋር ያለክ ህብረት አንድነት ጥያቄውስ የሚገባ አይደለም ማለት ነው። አሁን እኮ ጥላኝ የሄደችው ጎንደሬ ነበርች እኮ ምስቴ እሺ ልጆቼ እናት እኮ ጎንደሬ ነች። ጥላቻ ቢኖረኝ ኖሮ ነው ጎንደሬ ያገባለሁ ነው ከአማራ ጥላቻ ቢኖረኝ እናቴ እኮ የሰሜን ሸዋ አማራ ነች እኮ ይሄ ተኩለት ቡልጋ የምትለው አከባለ አ ግማሽ አካልን ትቆርጣለህ። ግን ኦሮሞ ሆነ አማራ ሆነ ትግሬ ሆነ የማይስማማኝም ነገር የሚናገር ያለማላምንበትን ነገር አላማ የሚያራምድ ሆነ ፍለፊት ወጥቼ እቃወማለሁ። ብሔሩን ተመልክቼ አይደለም አስተሳሰቡንና አመለካከቱን ተመልክቼ ነው። በኢትዮጵያ እኮ ነው ወዴስ ጠመንጃ ይዘው ጫካ የገባው ፋኖ ብቻ አይደለም እኮ ፋኖ ብቻ አይደለም የኦሮሞ ነጻነት ሰራዊት ጫካ አይደለም ምናልባት ሌላ የጋምቤላም ሊኖር ይችላል ይሆን ፋኖ ብቻ አይደለም። ነገር ግን ወጥቼ አንድ ቀን ነቅፊያቸው አላውቅም። ምክንያቱም ብሔር ብሔረሰብን ሲያዋርዱ አልሰማሁም። ትልቅ ህዝብ ሲያዋርዱ አልሰማሁም። እኔ ፋኖ ወጥቼ ተቃውሞ ብገምን ነው በ24 ሰዓት አሉ የአብይ መንግስት አላሉ ብሉት ችግር እኮ የለም ብልጽግና አላሉ ወይ ደግሞ የኦነግ መንግስት አላሉ ይጋላን መንግስት ደምሰል 4 ኪሎ እንገባለን። ነን ኦሮሞ ፕሩፍ መስራ ቤት መለጠ መቻል አለበት። ነን ኦሮሞ አዲስ አበባ ሲሉ እነኚህ ሰዎች አቅም የለኝም እንጂ ህጉ በሚፈቅደው አግባብ ብቻ ሳይሆን ከህግም ባለፈ አግባብ ትሪት መደረግ መቻል አለባቸው ይላሉ። We are not going to tolerate these guys. ማህበረሰብ ለም ኦሮሞን የመሰለ ሰፊ ማህበረሰብ መለስ ዜናዊ አንድ ቁም ነገር ተናገሩ ልንገር የኦሮሞ ህዝብ እንቢ ባለቀና እንቢ ባለቀን እንኳን ኢትዮጵያ እንኳን ብሔር ብሔረሰብ አፍሪካ አቆሞ ማለት አየው። ይሄ ህዝብ ስትራቴጂክ ፖዚሽን ጂኦግራፊካዊ የያዘ ህዝብ ዋና ከተማ ለኢትዮጵያ ብቻ አይደለም ለአፍሪካ ፕሮቫይድ ያደረገ ህዝብ ከብሔር ብሔረሰቦች ጋር የተዋለደ ህዝብ አኮሞዴቲቭ ህዝብ ምንም አየር ላይ እኮ አይደለም አወራው። ባሌ ብትሄድ አማርኛን ጉራግኛን ትግረኛን ተሰባል ሌሎች ትላልቅ ከተሞች ብትሄድ ላሰማምት ይችላልቸው ማለት ነው። ወለጋ ብትሄድ ትሰማለህ አዳማ ብትሄድ ትሰማለህ። በጣም ይገርማል። እኔ አሁን ወጣ ብዬ ከአዲስ አበባ ወደ ሰበታ ሲሄድ በልመና ነው አፋን ኦሮሞ የምናስከፍተው ሆቴል ውስጥ አይከፍቱልንም። ገብቷል ይሄ አኮሞዴቲቭ ህዝብ
አጥፍተን ደምስሰን የአባታችንን ቤተ መንግስት ሲሉ የቱ አባታቸው? አንድ ቀን አባቴ 4 ኪሎ ቤተ መንግስት ይዘውኝ ሄደ። ይሄ አንድነት ባርክ እነሱ አባታችንም ይሉት። ልጄ አንድ ታሪክ ልንገር፣ መቼም ሰው አምን ማለት የቱፋሙና መሬት ነው። ቱፋሙና በዚህ በዚህ ዘር ነን ብሎ ከነገረኝ በኋላ ጥቂት ዘሮቹ አርሲኛ ጋር አሉ አለኝ። አቤቤ ቱፋ አባሮ ነው ሰውዬው የገባበት። የአያቶቼና የቅድመ አያቶቼን አባቴ ታሪክ እየነገረኝ ተባሮ ያስረክበውን የአባቴ ቤተ መንግስት ብሎ ሲል፣ ይሄ የውል ህፃን ልጅ ኮሚኒዝም እየሰማኝ ነው። የአማራ ጽንፈኞች ነው ያልኩት። በሰው ነገር ነው የሚያለቅሱት፣ በሰው ነገር ነው የሚያለቅሱት። ችግር እኮ የለውም እሱ ጓዳ አንተ ሄደ መተኛት ብችል ንብረት ማፍራት ብችል ኢኳሊ ከነሱ ጋር በምድራቸው ንብረት ማፍራት ብችል ችግር የለውም። አስጠጉ አንተ ፍንጫ ፍንጫ ነው የሚለው ውጣ ነው የሚለው አይተናል። ስለዚህ እንደ ህዝብ ሳይሆን ጽንፈኞቹ ናቸው። ህዝብማ እንደ ህዝብ ተዋልዷል አብሮ ኖሯል። አሁን እነሱ አማራ በኦሮሚያ በብሔር ብሔረሰቦች ክልል ወደመ የሚሉት ወለጋ ካለው ግጭትና ጉጂ ላይ ካለው ግጭት ውስጥ ማን የተነካው? የኔ እናት እኮ ምስክር ነች። አዳማ ላይ እነሱ ትንሽ የተነካው ላውም ራሳቸው በሸር የተነኩትን ያልተነካውን 1% ያወራሉ። 99 ተመቻችቶ ወልዶ ተጋብቶ የሚኖረውን አወሩልን። ባሌ ጎባ በሰላም የሚኖረውን አወራለን። ጅማ በሰላም የሚኖረውን አወራለን። አሰላ በቆጂ አወራለን በሰላም የሚኖረው። እሱም እኮ ጥግ ምናልባት ኃይለ ሥላሴ ወስዷቸው አስፍራቸው የረሃቡ ጊዜ ማለት ነው። እዛ ውስጥ ተደራጅተው በዛው ተረማምዶ ተንኮል እየሰሩ ራሳቸው ገለው ነው እኮ ጅራፉ ራሱ ገርፎ ራሱ አይደለም ይላል። ራሱ ይጮኋል ይባላል። ራሱ ይጮኋል። መልካም አበባየው አጠቃልልኝ። ይህን ነጥብ ያው ነው። ስለዚህ ስታጠቃልለው በግንዛቤ ጉድለት ጽንፈኛ ስታወግዝ ይሄን ጠላ ይልዋል። እኔ ደግሞ የምታወቀው አንዱ ፍለፊት ዊዛውት ኒ ፖለቲካል ኮሬክትነስ ፍለፊት መናገር ነው። እውነቱን ተናግሮ በመሸበጥ አድራለሁ እንጂ እውነትን በውሸሽ። ስለዚህ እነሱ በሚፈርዱኝ ቦታ የለውም ነው እያልክ ያለው? የለውም እኔ ጥላቻ የለብኝም። ወደ 4 ነጥብ ኦኬ። እስኪ ከዚህ ደግሞ ወጣ ብለን ወደ ልማቱ እንምጣ። እስኪ እንግዲህ አዲስ አበባ እንደሚታወቀው ለበርካታ ዘመናት ጭምልቅልቅ ብሎ የቆየ ከተማ እንደሆነ ይታወቃል። በርካቶች ክረምት በመጣ ቁጥር ያማቸዋል። ብዙ ነገር ብዙ ጣጣ ያለበት ከተማ ነው፣ የተፋፈገ ከተማ ነው። እና ይህን ከተማ ለማጽዳት የብልጽግና ፓርቲ እርምጃ ወስዷል። ያው እንደምታየው ነው አሁኑ ያለው ነገር። አሁን ያምራል አያምርም እያልኩ አይደለም ከተማው የምጠይቅ፣ ይህ ፕሮጀክት ሲጀመር አንተ አልፈራህም ህዝባዊ አመፅ ይቀሰቀሳል ብለ? ምክንያቱም በልኪ በሆነ ሁኔታ ነበር እንትኑ የተጀመረው፣ ንቅናቄው የተጀመረው። ብዙ ቤቶች በአንድ ይፈርሱ ነበር፣ ብዙ መንደሮች ይፈርሱ ነበር። የማይነኩ ነገሮች ሁሉ ተብሎ የሚታሰቡ ነገሮች ሲናዱ አይተናል። እንደ ቅድም አንተ ጅግጅግሳ እንዳልከው አይነት ነገር ነው። እና እንደው መንግስት ላይ ተጽዕኖ ይመጣል ወይም ተቃውሞ ሰልፍ ይቀሰቀሳል ብለህ እንደው ሰግተህ አልነበረም? የአዲስ አበባ ልማት እኮ እንደ ዮናስ ቅል በአንድ ቀን በቅሎ በአንድ ቀን ያደገ ነው እኮ የሚመስለው። ምናልባት እቅዱ ሲያብላሉት ቆይተው ሊሆን ይችላል። እኔ ካየሁ በኋላ ፍራቻ አልነበረብኝም። ብቻ የሰውየው ጀግንነት እና የአዳነች ጀግንነት ያስደነቀኝ የምልህ፣ አንተ እኮ ህዝብ ያምፃል ብለህ መፈራው እቅዱ ይፋ ሆኖ ፕሮጀክቱ ተለጥፎ ገብቷል አይደለም? እንዲህ ልናደርግ ነው ተብሎ ይፋ ሲደረግ ነው እኮ እምዴት ላይ ቀጥታ ወደ አክሽን የገቡት። እምዴት ላይ ወደ አክሽን የገቡት ዛሬ ይለማል ብለህ ያላሰብከው ነገ ለምቶ ታየዋለና፣ በጣም የሚገርም ነገር። እኔ እንደው የነቢይነት ጸጋ አለኝ ወይ ሁሉ እላለሁ። በፒያሳ ስንሄድ አንድ ቀን ባለቤቴ ምን አልኳት፣ ይሄ የፒያሳ ወርቅ ቤት መቼ ነው የሚፈራርሰው? መንግስት ፈራው እንዴ? እኔ እንደው ስልጣን ቢኖረኝ አልኳት፣ እውነቴን ነው እኮ አፈራርሰውና ይሄ ፒያሳን አለማው ነበረ። ታሪካዊ እየተባለ ኮተት ምንድን ነው የሚሰራው ብዬ በነገርኳት፣ በወሩ ሲያፈራርሱት አንጀቴ አቤት ቅቤ ጠጣ። እና ወደ ቲክቶክ ወደ ዩቱብ ስወጣ መንግስት ደካማ ነው አቅም የለውም ይላሉ። መንግስት ጉልበታም መሆኑ በዚህ በኮሪደር ልማት ብቻ ማወቅ ይቻላል። ህዝባዊ አመፅ ሊያስነሳ የሚችል ነው። ነገር ግን አብይ ብልጥ ነው። ጠቅላይ ሚኒስትሩ ካልኩሌት አድርጎ አቅዶ ይመስለኛል። ማቀድ ብቻ አይደለም ደፋርና ጭስ መውጫ አጣም የሚለውን ፕሪንስፕል አፕላይ የሚያደርግ ይመስለኛል። እና ትክክለኛ እርምጃ በትክክለኛ ጊዜ ሶስት ነገር ሊያሳይ ይችላል። አንደኛ የመንግስት አመፅን የመከላከል ገብቷል አይደለም፣ ትክክለኛ ነገር ተሰራው እንደው ህዝባዊ ማዕበል ጠርጎ ይወስደኛል የሚል ፍራቻ እንደሌለበት አንድ ተጠናግሯል ማለት ነው። ፍራቻ የለበትም።
ወያኔ ግዜ ተዝላል ህጎት ጨረቃ ቤቶች ሄዱና መሬት ይወራሉ መንግስት ይፈራና ካርታ ይሰጣቸዋል ወይ ደሞ ተደባልቆሱ ማብሮ ይዘራና ካርታ ይሰጣቸዋል ይሄ እኮ ነባር ፎቆች ናቸው ከተናሉት ይብልጽግና ጽፈት ቤት አልቀረ እነስካላይ እና 4 ኪሎ አይታላል ናሉት ያለ ምንም ምርጫ ሀሜት በማመጣ መንገድ ይሄ ብቻ አይደለም በ24 ሰዓት እንደ ዮናስ ግን በቅሎ ያድራል አንተ የማስፈጸም ብቃት ስለዚህ ፍራቻው አልነበረኝም ግን እኔ ያየሁት እንዴት አልነበረኝም ፍራቻው ፍራቻው እሱ አልፈራም ብልጽግና ስላልፈራ ብልጽግና አለመፍራቱ በምን ብልጽግና አለመፍራቱ ነው ብልጽግና አለመፍራቱ መናዱ እኮ አለመፍራቱ ነው ቢፈራ ኖሮ አይደለም ወይ ቀስ ያረጋ ገብቷል አይደል አሁን ኦሮሚያ ላይ ሸገር ሲቲ ላይ እየፈረሰ ነው ያለው ሲያፈርሱ እኔ አቻለሁ ሳምፕል አንድ መንደር ይገቡና ሁለት ቤት አፍርሶ ይሄዳሉ ከዛ ሁለተኛ ቀን ይመጡና ሶስት ቤት አፍርሶ ይሄዳሉ ገብቷል አይደል ከዛ ያሳሱ ጫሁን እየቀነሱ ነው ያለው እዚህ እኮ ኦልፍሰን አብዮት ነው እኮ ያረጉት ይሄ ይወል ይሄን ውሳኔ የወሰኑ አእምሮች የተባረኩ ይሁን ሰው ይወል ይወሰን አብይ ነው ይወሰን እነተን ነው ማለት ስለዚህ የተባረከ ይሁን አእምሮ ልክ ነው ወዳጄ ውሳኔውም ልክ ነው ፕሮጀክት አፈጻጸሙም ልክ ነው እኔ አልፈራው አበረታታለሁ አጨበጭባለሁ ግን እነሱ እንዴት አልፈሩም በያሰብ እንዴት አልፈሩም በያሰብ ከዛ አንድ ትርጉም ሰጠውት መንግስት እና አንጀቴ ቀበለጣ በእናት እንዴት ደስ እንዳለኝ ብታይ እሺ በህይወቴ ምናልባት እኔ የተደሰትኩባቸው አንድ 3 4 ቀን ነው አንደኛ የቅንጅት አመራሮች የተፈቱ ጊዜ በጣም ደስ ብሎኛል ሁለተኛ ብርቱካን ሚደክስ የተፈታች ጊዜ እጅግ በጣም ደስ ብሎኛል ሶስተኛ ምናልባት በድምሩ ልጆች የተወለዱልኝ ጊዜ ደስ ብሎኛል አ ልጆች የተወለዱልኝ ጊዜ ምናልባት እንግዲህ ያኔ ደስ ብሎኛል አራተኛውና እንግዲህ የመጨረሻው አልልህም ልጆችም ሊወለዱ ስለሚችሉ ሳባተለይ ጻፍቶ ያየውን ፈረሳውን ጀመረ ለምቶ አይደለም ፈረሳውን ጀመሩ ቀን አንጀቴ ቀበለጣ እቺ ሀገር ያለፈላት ነው አልኩ እቺ ሀገር የሚወስን መሪ አገኘች ነው አልኩ እቺ ሀገር በርግጥ ራእይ ያለው ሰው አገኘች አልኩ ደስ አለኝ መልካም ከዚህ ጋር በተያያዘ እንግዲህ አሁን የአዲስ አበባ የኮሪደር ልማት ከአዲስ አበባ ወጪም በክፍለ ሀገርም ልክ በዚሁ መልኩ እየተሰራ እንደሆነ እኔ አውቃለሁ እሱን አንተም ታውቃለህ ዋናው ጥያቄ ምንድነው ይህ መንግስት አይፈራም ብላለሁ አሁን ሌሎች ነገሮችን ለማድረግ የሚያቀዳቸው ነገሮች አሉ ለምሳሌ በርካታ ጉዳዮች ለምሳሌ ወደብ ያስፈልገናል ኢትዮጵያ ወደብ ያስፈልጋታል ይሄን ነገርስ በምን አይነት ፍጥነት ያሳካዋል ብለ ታስባለህ ከብልጽግና ድፍረትና ከብልጽግና የተደራጀ ተቋም መሆኑን እንግዲህ በዚህ በኮሪደር ልማት አይተነዋል ሌሎችን ላልክ ፕሮጀክቶች እንዴት ያስፈጽማል ምን መሰለ ይውል አንድ አባባል አለ ምናልባት ካምብሪጅ ዩኒቨርሲቲ በገባ የማታገኘው ትምህርት ነገር በፍየል ከመመራ 1000 አንበሳ ይልቅ በአንበሳ የሚመራ 1000 ፍየል ይሻላል መሪ ይወስናል ጭንቅላት ይወስናል አዮ ብልጽግና መልአክ ፓርቲ ነው አይደለም ማት ኮተታሞች የወያኔን ጃኬት ተገለበጡ እስከ ጉራስ ሩ ሌቭል ድረስ ማት ስልጣን መልቀቅ ያለባቸው በጥቃቅንና አነስተኛ ተራይተው ወይ ጋምቤላ ወይ ኦሮሚያ ገጠር ሄደው ማረስ ያለባቸው ከሆዳቸውና ከፋሚሊያቸው ከተቀመጡበት ወንበር መመለስ የማያስቡ ግራ ገብቷቸው ብቻ አብይን የሚከተሉ ምክንያቱም ትላንት ዘራፊ ሲያኮራሽ የነበረ ነው ጃኬቱን ገልብጦ የስንቶቻችንን ፋሚሊ የበተነ የስንቶቻችንን ሀብት የበተነ ነው ብልጽግና ውስጥ ተሰክስጎ ያለው ይሁን እንጂ ነገር ቤተ መንግስት ጠርቶ ሻይ እንዲጋብዘኝ አይደለም መሪው አብይ አህመድ ጉብዝና ብቻ አይደለም ጀግንነት እንደው ሳምፕል ተቀርየው አይ ዶንት ኖ ብቻ ጀግና መሆን ብቻ አይደለም ለማልማት መርፈር ብቻ አይደለም ቀድሞ ያቀዳል ያቀደው ላይ ስትራቴጂ ያስቀምጣል በስትራቴጂው ላይ ደግሞ ሞቢላይዝ አድርጎ ይሄድበታል የማስፈጸም ብቃቱ 24/7 እንደ እግዚአብሔር ይሰራል እኔ ብዙ ብልጠት የለኝ ብልጥም ነው አሁን መሃል ላይ እኔ ኮምፕሌን ነበርኝ ጠቅላይ ሚኒስትሩ ላይ በአንድ ስብሰባ ብዙ በተጠራበት ስብሰባ ላይ ማብራሪያ ሲሰጡ ትንሽ ኮምፕሌን የተቀረፈ እንጂ ይሄን ባቢዮታው ይርምጃለምን ቷ ቷ ቷ ቷ አርጎ ቶሎ ቶሎ አስፈጽመው እሱ ለምሳ ሲያስብ እነሱ እኮ ቁርስ ሊያረጉት ይችላሉ ይሄን ያገኘው እንድል ቶሎ ቶሎ ሰው ተሰባሪ ነው ለምን አይፈጸሙም ብዬ ኮምፕሌን ማረጋው እኔ ቅር የሚለኝ ነገሮች
ቀስ በቀስ ለካንተ ውስጥ ውስጡን እየሰራው ነው ያለው። ለምሳሌ አዲስ አበባ ለማት ነው ማለት ለምንድን ነው ቶሎ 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 የማይሰራው? ምላቸው ነገሮች ቀስ በቀስ ይፈጽማልና ባህር በሩ ነው። እኛ ምጽዋና አሰብ ስንጠብቅ ነው። በጦርነትም ቢሆን አሰብን በጉልበት መያዝ መቻል አለብን እያልኩ ስፎክር እሱ አጀንዳ እዛ ፈጠረና ለሽ ብሎ ሶማሌላንድ ላይ ነው ተፈራረመ። ከአምሳ ዓመት በኋላ ማን ያስለቅቃል? አንተ አቅምን እያበጀ ነው የምትሄደው። ምሊኒክ ለመቶ ዓመት ሰጥቷቸው አይደል ጅቡቲን? ይኸው እስከ ዛሬ ፈረንሳይ እነ አሜሪካ እነ ቻይና ሰፍረውበት እነ አሜሪካ ያሉት የዛሬን እንጂ ነገ ማን ያውቃል? ወይ ተበዳሪ ወይ አበዳሪ ይሞታል። ሄዶ ሶማሌ ላይ ያዝ አይደለም። አሁንም አሰብ በህጋዊ መንገድ በድርድር ካልተቻለ ደግሞ በጉልበትም ቢሆን ሰውየው ያመጣል ብዬ አስባለሁ። ጠቅላይ ሚኒስትሩ ታላመጣ እንግዲህ ከሱ በኋላ ምናልባት አንድ ተርማላቸው መሰለኝ የሚመጣው በዲፕሎማሲም ብያለሁ፣ በጊቭ ኤንድ ቴክ በጉልበትም ቢሆን 120 ሚሊዮን ኢትዮጵያ ህዝብ የባህር በር ማግኘት ህጋዊ፣ ምክንያቱም 60 ኪሎ ሜትር ነው ግፍ ነው የተሰራብን፣ ሞራላዊ ዓለም አቀፋዊ ባለቤትነቱ ስላለን የባህር በር አሁን ተገኝቷል። በተለይ ከወደ ኤርትራ ማየት መቻል አለብን። አቅም ታበጀን ደግሞ ምናልባት 50 ዓመት ነው የ30 ዓመት የብልጽግናና የጠቅላይ ሚኒስትሩ ራዕይ ያርግላቸውና ኢትዮጵያን ከሁለት የዓለም ሀያል ሀገር አንዱ ነው አይደል የተባለው። በዚያ ጊዜ እንግዲህ እዛ የተደረደሩ ሀያላንን ጥግ አስይዘን ምናልባት ጅቡቲ ወደባችንን ሊመለስ ይችላል ጦረኛ እንዳልባል እንጂ